promise that you'll catch me. እንደምን ዋላችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ ዛሬ ይዤላችሁ ቀረብኩት ላዛኛ የፔስቶ ላዛኛ አሰራር ነው የሚያስፈልጉን ነገሮች ፔስቶ የተዘጋጀ የቤትም የተዘጋጀም ከፈለጋችሁም ግዙ ይሄ ደግሞ ፎርማጅ እና በሻሜላ ክሬም ከዛ እኔ መጣቀመው ይሄንን ነው ደረቁ እሺ መጀመሪያ ማረገው ነው ክሬሙን አደርጋለሁ ያ እንደዚህ ያረግ ፔስቶ ማረግበታለሁ ከዛ እንዲያርገን እንደረድረዋለን ማለት ነው እናረጋለን አሁን መልሰን ክሬሙና ያበዛሁት ይሄ ፓስታ ይሄ ፓስታው ደረቅ ስለሆነ ለዚህ ነው ለዛ ነው አሁን ፎርማጅ ደግሞ እናሰነስበታለን እንዲህ ያረን እንዲህ አድርገን በደንብ እናዳርሰዋለን በደንብ እንሸፍነዋለን ከዛ ደግሞ እንደዚህ ፎርማጅ እናደርጋለን እንዲህ ያረግ መደራረብ ነው ማለት ነው እንደዚህ ያረግ ይኸው ላዛኛችን እንደዚህ ያደረግ ነው አርገን ፎርማጅ መጨረሻ ላይ እናሰነስበታለን እንዲያርገን ሸፍነን እናስቀምጣለን ማለት ነው ያው እንደዚህ በአሉሚኒየም ሸፍነን ለግማሽ ቀን እናስቀምጣለን ምክንያቱም ፓስታው ደረቅ ስለሆነ በደንብ ነው እንዲረጥልልን ለምሳ ከፈለጋችሁ ጧት በጧት ታድርጉታላችሁ ወይም ማታ አድርጋችሁ ታድሩና ለምሳ ታድርጉታላችሁ ካልሆነ እኔ አሁን ጧት ነው እዚህ ለራት አድርጓለሁ ማለት ነው እሺ ሲበስል ወደ ፎርኖ ሳስገባ መለሳለሁ ማለት ነው ይኸው አሁን መጋገሪያችን ውስጥ እንከተዋለን ግማሽ ቀን ቆየልን ያረኩት በ 200 አርጌ ለግማሽ ሰዓት ወይም ለ 40 ደቂቃ አድርጓለሁ ማለት ነው እሺ በቃ እንደዚህ አርገን እናበስለዋለን ይሄው በሰለልን የኛ ላዛኛ የፔስቶ እንዴት እንደ ቀንዳለ እዩት ይሄ ነው ያላችሁ